የፋሲል ግንብ በጣም ታሪካዊ ለጎንደር ብቻ ሳይሆን ለኢትዮጵያ የነገስታት ታሪክም የመንግስታት ታሪክም ትልቅ ቅርስ የሆነ ነው። የኢትዮጵያ ሕዝብ ቅርስ ነው፣ የጎንደር ብቻ አይደለም። እና ይሄ ቅርስ ይጠገን አይጠገን የሚሉ በጣም ትልቅ ውዝግቦች ነበሩ መጀመሪያ አካባቢ በማህበረሰቡ። ከዚያ በኋላ ግን በተለይ ከጎርጎራ ፕሮጀክት መጠናቀቅ በኋላ ጎርጎራ የተሰራበትን አጠቃላይ የግንባታ ሁኔታ በማሳየት ለህዝቡ ውይይት በማድረግ ከምሁራን ጋር በማወያየት እና በቅርስ ጥበቃ ደግሞ በጣም ትልቅ ስም ያላቸውና ስራ እየሰሩ ያሉን ፕሮፌሰር ፋሲልን በመጠቀም ትልቅ መግባባት ተፈጥሮ ከህዝቡ ጋር አሁን ይሄ ግንባታ በጣም በፍጥነት እየሄደ ያለ ግንባታ ነው። እንግዲህ ድሮ የነበረውን ነገር ሳይለቅ ነው እየተሰራ ያለው። ከዚያም በላይ ደግሞ ድሮ ፈርሰው የነበሩ ግን ታሪካዊ የሆኑ ለምሳሌ ነገስታት ሲነግሱ ይቀቡበታል የሚባለው አካባቢም ራሱ እንደገና ተገኝቶ እሱም ራሱ ተሰርቶ አይተናል። በጣም በጥሩ ሁኔታ እየተሰራ ያለ ቅርሳችን ነው። ይሄ ቅርስ በጣም ቱሪስት በርካታ ቱሪስት የሚመጣበት ነበር። በተለያየ ምክንያት በጸጥታውም በምኑም ቱሪስት ብዙ አልነበረም። አሁን ግን ቱሪስት መምጣት ጀምሯል። አንጻራዊ ሰላም ስላለ በአካባቢው ቱሪስቶችም መምጣትና መጎብኘት እንደጀመሩ ነግረውናል። እንግዲህ ግንባታው እየተካሄደ ያለው የቱሪዝም እንቅስቃሴውም ራሱ በማይጎዳበት መልኩ ቱሪስቶችም ይጎበኛሉ። እንደገና ግንባታውም ደግሞ ይሄ እየተካሄደ ነውና በጣም ትልቅ ሀብት ነው።